ሰላም ውድ የዩቲዩብ ተመልካቾቻችን በዛሬው ዕለት ይዘንላችሁ የቀረብነው እንግዲህ ጣና ታሟል። ይሄንን መቼም ሳሰሙ ያቀራችሁ አይመስለኝም። እናም በዚህ ቻናል ምንድነው ይዘን የቀረብነው ጣናን ምን አጠቃው፣ እንዲሁም እምቦጭ የተባለ አረም ከየት መጣና የተለያዩ አንዳንድ ጉዳዮችን የምናወራበት ይሆናል ማለት ነው። እንዲሁም በቴክኖሎጂው ዙሪያ ምን ተደርጎ ነበር፣ እንዲሁም ሌሎች ዓለማትስ እንዴት አድርገው ይሄንን አስከፊ የሆነ አረም ተበቅለውታል ወይም ተወጥተውታል የሚለውን ነገር እናወሳበታለን ማለት ነው በዚህ ቪዲዮአችን። ከዚህ ሁሉ በፊት ግን ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን ሰብስክራይብ ማድረግ እንዳትረሱ። እንዲሁም ቪዲዮአችን እዩትና ከተመቻችሁ ላይክ አድርጉልን፣ ካልተመቻችሁ ግን ላይክ አድርጋችሁ አስተያየትና ጥቆማዎትን እንደተለመደው በኮሜንት ያሳውቁን ማለት ነው። ይሄ ቪዲዮአችን ሲመቻችሁ የተለያዩ አሁን ከዚህ ጋር የተያያዘ ሀሳቦች ፕሮጀክቶችም ስላሉን እንደነሱ ያሉ ቪዲዮዎችን እንድንሰራላችሁ ስለሚያግዘን ቪዲዮአችንን ላይክ ማድረግ እንዳትረሱ። እንዲሁም ኮሜንቶቻችሁ ደግሞ ያጠፋነው ያበላሸነው ነገር ካለ ያንን የምናስተካክልበት መንገድ ስለሆነ እባካችሁ ኮሜንት ላይ መጻፋችሁን አትርሱ። እናመሰግናለን። ወደ ቪዲዮ እናልፋለን። እንዴት ጣና ያልቅስ ባውጥቶ እንደሰው አንተም እኔም አንቺም በደቦን እንነሳ ይነቀል ጠላቶ ዳግም ላይ ነሳው ያባይራ ሲውከት ጓዳ አጸደ ገዳማት የውሃው ማስክ ያመሻጌት የውበት ሰገነት። እንግዲህ ከመጀመሪያው ከጣና እንጀምራለን። ጣናን እንግዲህ የማያውቀው ሰው አለ ብዬ ባላስብም ኢትዮጵያ ውስጥ ተወልዶ ያደገ ማለት ነው። ነገር ግን ይሄንን ቪዲዮ ከዚህ በፊት ምናልባት ላይሰሙ ይችላሉ ብዬ ያስኳቸውን አንዳንድ መረጃዎች ስለ ጣና ልንገራችሁ። በጣና ከቱሪስት መስህብነቱ ባሻገር እንግዲህ 3 ሚሊዮን ገበሬዎችን በዙሪያው አቅፎ የያዘ ስለሆነ 3 ሚሊዮን ገበሬዎች በጣና ይተዳደራሉ ማለት ነው። መስኖቻቸውን በማልማት እንዲሁም በተለያዩ ስራዎች ሀሳብ በማስገር በተለያዩ ስራዎች እዚህ ጣና ላይ ተዳደሩበታል። እንዲሁም በውስጡ ወደ 37 የሚሆኑ ደሴቶችን ይዟል። እንዲሁም ከ20 በላይ 21 አካባቢ ገዳማቶች ይገኙበታል ማለት ነው በእነዚህ ደሴቶች ላይ። ስለዚህ ይሄን ካልኳችሁ 123 ሚሊዮን የሚሆኑ የጣና ውሃ ልክ እንደ መጠጥ አገልግሎት ያገለግላል ወይም የውሃ ምንጭነት ያገለግላቸዋል ማለት ነው። ስለዚህ ለአባይ ደግሞ 60% ማለትም ከግማሽ በላይ በከፍተኛ ሁኔታነት ልክ እንደ ምንጭነት ያገለግሏል ማለት ነው። ስለዚህ ይሄንን ስላችሁ ጣና ስፋቱ ስንት ነው? ይሄንን በቁጥር ምናልባት ለማወቅ ካልቻላችሁ 2156 ኪሎ ሜትር ስኩዌር ይሸፍናል ማለት ነው። እንዲሁም በከፍተኛ ጥልቀት የሚገኝበት 15 ሜትር ድረስ ጥልቀት ያለው ቦታ አለ። ይሄ ጉግል ላይ ያለ መረጃ ነው። እንዲሁም ማለት እስከ 9 ጫማ ጥልቀት ማለት ነው፣ በጫማ ልኬት ስንለካው ማለት ነው። ስለ ጣና ይሄን ያህል ካልኳችሁ ይበቃል። ምክንያቱም ጠቀሜታው ለምስራቅ አፍሪካ ለአየር ንብረት ምን ያህል ወሳኝነት እንዳለው ሁላችንም እናውቃለን። ስለ ጣና ይሄን ያህል ካልኳችሁ ስለ እምቦጭ ደግሞ የተወሰነውን ልንገራችሁ። እምቦጭ እንግዲህ ሁላችንም እንደምናውቀው በጣም አስከፊ ነው ሲባል በተለያዩ ሚዲያዎች ሰምተናል፣ አይተናል። ነገር ግን እኔ የተወሰኑ ሪሰርቾችን ለምን የተለያዩ መረጃዎችን ለማየት ሞክሬያለሁ። በትክክል ምንነቱን ለማወቅ ሞክሬያለሁ ማለት ነው። ስለዚህ ይሄ እምቦጭ የተባለ አረም
እንግዲህ ውጮች ዋታ ሃይሲን ብለው ይጠሩታል ማለት ነው። ይሄም ምንድነው በሴክሹዋል እና አሴክሹዋል በሆነ ሪፕሮዳክሽን ሜተድ ነው የሚራባው። ይሄም ስላችሁ ማለትም ወንድና ሴትየው ተገናኝተው ዘሩን መፍጠር ሲችሉ እንግዲህ በከፍተኛ ሁኔታ ደግሞ የሚራባበት ሌላኛው ሁለቱ ሳይገናኙም ለምሳሌ ግንዱ ተቆርጦ ቢተከል በተለያዩ መንገዶች ሊራባ ይችላል ማለት ነው። ስለዚህ በሁለቱም የመራባት እድል ስላለው በከፍተኛ ሁኔታ የመጨመር እድል አለው ማለት ነው። ሌላኛው ምንድነው ስለ እምቦጭ የምነግራችሁ አጠቃላይ ያለው ሁኔታ እይታው ከውጭ በኩል ስናየው ምን ይመስላል የሚለው ነው። እሱም ምንድነው በጣም ስፖንጂ የሆነ አትክልት ወይም ደግሞ አካሎች አሉት ማለት ነው። ስፖንጂ ስላችሁ ውሃን በደንብ ስለሚመጥ ልክ የስፖንጅ አይነት ባህሪ አለው ማለት ነው። እንዲሁም ወፍራም የሆነ ቅጠሎች አሉት። አንጸባራቂ የሆነና ሰፋፊ ቅጠሎች ናቸው የሚኖሩት። እንዲሁም ልክ የወይን ጠጅ ሰማያዊ አበባ ቀለም ነው የሚኖረው ማለት ነው። እንዲሁም ከውሃው በላይ እስከ 1 ሜትር ወይም ደግሞ እስከ 3 ጫማ ከፍታ ድረስ ከፍ ሊል ይችላል። በጣም ረጅም የሆነ ስርም አለው ማለት ነው። ይሄም ከባድ የሚያደርገው ለዚህ ነው። ምክንያቱም በማሽን ለመጎተት በሚሞከርበት ጊዜ ስሩ እርስ በርስ በመጠላለፍ ከባድ ያደርግበታል ማለት ነው። ማሽኖችን ከባድ ጉልበት ይጠይቃል ማለት ነው። ስለዚህ ብዙ ጊዜ ውጤታማ እንዳይሆኑ የሚያደርገው ይሄ ምክንያቱ ነው። ስለዚህ ይሄ ከሆነ ምን አይነት የማሽን አይነት ዘዴዎችን መጠቀም እንዳለብን ሁላችንም ቢሆን ማሰብ አለብን። ይሄም ምንድነው የሚያደርገው በቀን ከ2 እስከ 5 ሜትር ከፍታ ጨምሮ የሚገኝበትም ሁኔታ አለ። ይሄም በሳውዝ ኢስት ኤዥያ አካባቢ ላይ ከፍታው በጣም ጨምሮ ተገኝቷል ማለት ነው። እና ይሄ ምንድነው ኔቲቭ ወይም ኦሪጂኔትድ ወይም የተጀመረው ወይም የተገኘው ለመጀመሪያ ጊዜ የት አካባቢ ነው ካላችሁ ትሮፒክ ኤንድ ሰብትሮፒክ አካባቢዎች ነው ማለት ነው። ማለትም በአማዞን ሪቨርስ ቢያዝን ወይም ደግሞ የሳውዝ አሜሪካ ነው የተገኘው። ማለትም በአማዞን ወንዞች ተፋሰስ ላይ ነው የተገኘው ማለት ነው። ይሄም በደቡብ አሜሪካ ለመጀመሪያ ጊዜ ግን ይሄ ተክል ኢንትሮዲዩስ ወይም ደግሞ የተዋወቀው በ1884 ዓ.ም ነው። እንዲሁም አይደንቲፋይድ የተደረገው ፍሎሪዳ ውስጥ ነው ማለት ነው። ስለዚህ ይሄ እምቦጭ አረም ምንድነው አስከፊነቱ ካላችሁኝ የመራባት እድሉ በአመት በሺዎች የሚቆጠር ዘሮችን ያመርታል። እነዚህ ዘሮች መመረታቸው ብቻ ያስገርማችሁ። አንዱ ያመረተው ዘር ለ28 ዓመታት መራባት የሚችሉበት ማለትም የሚቀመጡበት ቦታ ምቹ ከሆነ በዛ ኮንዲሽን ላይ ለመራባት ዝግጁ ሆነው መጠበቅ ይችላሉ ማለት ነው። ይህም አስከፊ የሚያደርገው ሌላኛው የእምቦጭ አረም ባህሪ ነው ማለት ነው። ስለዚህ ይህን እምቦጭ ማን ናቸው ሊያራቡት የሚችሉ ነፍሳቶች ካልነ ሎንግ ታንግ ያላቸው ቢዎች፣ ረዥም ምላስ ያላቸው ማለት ነው ንቦች ናቸው የሚያራቡት ተብሎ ተቀምጧል። ስለዚህ እምቦጭን ሊያጠፉት ወይም ደግሞ የሚመገቡት ናቸው ካላችሁ ወይም ፕሪዳተሮቹ ዌቪል የሚባሉ ወይም ደግሞ ኔፍቶኒያ ቾርኒያ የሚባል የሳይንቲፊክ ኔም ነው። አዳልቱም ወይም ላርቫው ይመገቡታል ማለት ነው። ይሄም ሀርቢቮር ወይም ደግሞ አትክልት በል ስለሆነ የሚመገበው ይሄንን በከፍተኛ ሁኔታ ሊመገበው ይችላል። ነገር ግን ለሰው ልጅ ጎጂ አይደለም። ስለዚህ ይሄ ተመራጭ የሆነ የማጥፊያ መንገድ ተደርጎ መወሰድ ይችላል ያስባለሁ። እንዲሁም ምን ጥቅም አለው ካላችሁኝ እምቦጭ ለጨርቃጨርቅ ምርቶች ያገለግላል። እንዲሁም ወረቀቶችን ለመስራት ለተለያዩ ፈርመንቴሽን ተደርገው ባዮጋዝ ለመስራት እንዲሁም ደግሞ ፈርቲላይዘሮችንም ለመስራት በጣም ያገለግላል። ፈርቲላይዘር ማለት ማዳበሪያ ለገበሬው
ማዳበሪያነት ያገለግላል። እሺ ይሄንን ካልኳችሁ ኢትዮጵያ ውስጥ ምን አይነት ማለት ጣና ላይ በተደረገው የእምቦጭ ወይም ደግሞ ጸረ እምቦጭ የሆነ እንቅስቃሴ ምን ተደረገ ካላችሁኝ፣ አንደኛ ጥንዚዛዎች መጡ ነበረ። እነዛ ጥንዚዛዎች ያንን እምቦጭ እንዲመገቡ ተደርጎ ነበር። ነገር ግን ያው በተደጋጋሚ በዜናም በተለያዩ ሚዲያዎች ኢትዮጵያ ቴሌቪዥን ላይ ስንሰማ ነበር። ከጊዜ በኋላ ግን ውጤቱን ስላላስመዘገቡ ይመስለኛል እንግዲህ እስካሁን እያየነው ነው። እናም በጣም እያስቸገረ ነው እምቦጭ። ስለዚህ መፍትሄ አላመጣም ማለት ይቻላል። ሌላኛው የሚያጭድ መሳሪያ ተሰርቶ ነበረ። ስለዚህ ያ መሳሪያ ሁሉም አገልግሎት መስጠት እንደጀመረ እንጂ አሁን ላይ ለምን እንዳቆመ በግልጽ የተነገረ ነገር የለም። ሌላኛው ያው የሰው ጉልበት ነው። እሱ በደንብ ማለት ይሻላል ከሌሎች በተሻለ አይ ቲንክ ለማጥፋት የቻለ ይመስለኛል። ሰዎች በጉልበት ገብተው ያወጡ አንድ ላይ በጋራ ሆነው ሊያስወግዱ ሞክረው ነበር። ሌሎች ምን ይጠቀማሉ ከተባለ ሌሎች አካባቢዎች ላይ እንግዲህ እንግርኳችሁ አንደኛው 3 አይነት ሜቶዶችን ይጠቀማሉ። ኬሚካል፣ ፊዚካል እና ባዮሎጂካል የሆኑ ሜቶዶችን ማለት ነው። ኬሚካል ለኛ ሀገር አይሆንም ብዬ አስባለሁ። ምክንያቱም እዚህ ጣና ላይ መጠቀም ካስፈለገ ያ የምንረጨው ጸረ አረም ወይም እምቦጭን ሊያጠፋ የሚችል ኬሚካል ሌሎችን ውስጥ ያሉ ህይወት ያላቸው ነገሮች ሊጎዳብን ይችላል ማለት ነው። ስለዚህም እንደ ውጤት አመርቂ ተደርጎም ሊወሰድ ያልቻለበት ምክንያት ነው የራሴ ግምት። ምክንያቱም ለሌሎች ውሃ ውስጥ ላሉ ህይወት ላላቸው ነገሮች አፌክት የሚያደርግ ነገር ስለማይመከር ማለት ነው እንደ መጀመሪያ አማራጭ። ሌላኛው የሚጠቀሙት ፊዚካሉ ለኢትዮጵያ የሚመከረው ይሄ ነው ማለት ማጭድ ያለው የሚቆጥ የሚከትፈውና እዛው ላይ እየፈጨ ለማስወጣት መሞከር ነው። ይሄ አሪፍ የሆነ ወይም ደግሞ የሚመከረውም ይሄኛው ዘዴ ነው። ምክንያቱም ለኢትዮጵያ አንደኛ በውስጡ ያሉ ኢኮሎጂካል ወይም ኢኮሲስተሙ ሳያዛባ ያንን ነገር ማውጣት የሚቻልበት መንገድ ይሄ ነው ብዬ አስባለሁ። ሌላኛው ባዮሎጂካል ያልኳችሁ ሜተድ ማለት ሊቪንግ ቲንግስን በሊቪንግ ቲንግስ መጠቀም ማለት ነው። ህይወት ባላቸው ነገሮች ለምሳሌ እነዚህ ያልኳችሁ ጥንዚዛዎች በትክክል አጠቃቀማቸው ከተቻለባቸው አሪፍ ውጤት ሊያመጡ የሚችሉ እነዚህ ናቸው። ስለዚህ ስለ ጣና ይሄንን ብለናል። ነገር ግን ከዚህ መጨመር የምፈልገው አንድ ሀሳብ አለኝ። እስከዛሬ ሀሳብ ተብሎ ኢትዮጵያ ላይ ወይም በጣና በተጋረደው ችግር ላይ ብዙ ነገሮች ተሰንዝረዋል። ማለትም ማሽኖች መጥተዋል። ነገር ግን ወዲያው ስራ ሲያቆሙ ወይም ደግሞ እንግዲህ ስራውን በትኩረት ባለመስራት ሊሆን ይችላል በተለያዩ ጉዳዮች ትኩረት ብቻ እንዳልተሰጠው አይተናል። ይሄም የሆነበት ምክንያት ብዬ ማስበው ልክ እንደ እርዳታ ተደርጎ ጣናን ለመታደግ ተብሎ እየታሰበ ስለሆነ ይመስለኛል። ስለዚህ እምቦጭን እንደነገርኳችሁ እምቦጭ በጣም ብዙ ጥቅሞች እንዳሉት አይተናል በዚህ ቪዲዮ ላይ። ስለዚህ እነዚህን ጥቅሞች ለማህበረሰቡ እንዴት መጠቀም እንደሚችል ብናስተምረው ራሱ ማህበረሰቡ እየተጠቀመበት ይህንን እምቦጭ የመጠቀምና የመጨረስ ብሎም ደግሞ በራሱ በየቤቱ እምቦጭን የማርባት ጊዜ የሚመጣበት ሁኔታ ይፈጠራል ብዬ አምናለሁ። ስለዚህ ይሄ አስተሳሰብ ላይ መሰራት ያለበት እናም ቅድሚያ መሰጠት ያለበትም ቅድሚያ መሰጠት እንዳለበት ባምንም፣ ነገር ግን ማህበረሰቡም ዝም ማለት የለበትም። ጣና የሁላችንም ነው። ይሄ የአንድ ሀገር ወይም የአንድ ብሔር ወይም የአንድ ክልል ብቻ ሀብት ብቻ ሳይሆን ይሄ ሙሉ የኢትዮጵያ ሀብት ስለሆነ አይናችን ያየ ሲጠፋ ዝም ማለት የለብንም ባይነኝ። ስለዚህ ጣናን እንታደግላችኋለሁ። ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን ሰብስክራይብ ሳታደርጉ እንዳትወጡ። እንዲሁም ቪዲዮአችንን እዩትና ከተመቻችሁ ላይክ አድርጉ፣ ካልተመቻችሁ ላይክ አድርጋችሁ ኮሜንት ላይ አስቀምጡልን ማለት ነው። ቻው።